ሴቶችን ያሳፈረ ያለው ወሲብ ወለዱ የመቀመጫ ካንሰር አሳሳቢ የሆነ ነው። ያልተለመደ ወሲብ በተለይም በፊንጢጣ በኩል አናል ሴክስ በመፈጸምና ከአንድ በላይ የወሲብ አጋር በመያዝ በሴቶች ላይ የሚከሰቱ ካንሰሮች ውስጥ የሚፈረጀው የፊንጢጣ ካንሰር ነው። አንዶኒውስ ዊክ መጽሔት ሰፊ ዘገባው ላይ ካደረገው ይህን ካንሰር ለየት የሚያደርገው ችግሩ ከአንዳንድ ሴቶች ቅጣጣ የወሲብ ባህሪ ጋር የሚያያዝ መሆኑና በዚህም ማህበረሰባዊነት በሌለው ባህሪ ሳቢያ የሚከሰተው ካንሰር ለሌሎች ለመናገር አሳፋሪ ወይም ታቦ መሆኑ ነው። ለሰዎች በተለይም ለሐኪም የማይነግሩበት አንዱ ምክንያት ሰዎች ችግሩን ከተለያዩ አሉታዊ ነገሮች ጋር ስለሚያያይዙትና መያዛቸው ስለሚያሳፍራቸውም ይዘውት ይቆያሉ። ችግሩም ይባባሳል፣ ለሌላውም ሰው ያስተላልፉታል ይላል መጽሔቱ። ብዙ ሰዎች የፊንጢጣ ካንሰር እንዳለባቸው ይነገራል፣ ነገር ግን ለህይወታቸው የሚጠቅም ህክምና ለማድረግ በጣም ይቸገራሉ። ብዙ ጊዜ የቅርብ ቤተሰቦቻቸው እንዲሁም የሚቀርቧቸው ጓደኞቻቸው ያለባቸውን ችግር ቢያውቁትም በሽታው ያለባቸው ሰዎች ለቤተሰቦቻቸውም ሆነ ለሐኪም ይህን በሽታ አውጥተው መናገር አይፈልጉም። በሽታው ያለባቸው ሰዎች በግልጽ የቂጥ ወይም የፊንጢጣ ካንሰር አለብኝ ብሎ መናገር በጣም ያሳፍራቸዋል። ብዙ ጊዜም ስሙን ሸፋፍነውት ማለፉን ይመርጣሉ። በሽታው መኖሩን አለመኖሩን የሚታወቀው በተደጋጋሚ በሚደረግ ኮሎኖስኮፒ ምርመራ ሲሆን በዚህ ምርመራ የመቀመጫ ካንሰር ላለበት ሰው በቀጣይ በሚደረግለት ምርመራ ካንሰሩ በደም ስር ውስጥ ተዛምቶ ይሁን አይሁን ለማረጋገጥ ተጨማሪ ምርመራዎችን ሊያደርግ ይችላል። ህክምናው በአሜሪካ ሀገር ውስጥ በአመት ለ8000 ሰዎች ይደረጋል። የመቀመጫ ካንሰር ብዙ ያልተለመደ በሽታ ቢሆንም ነገር ግን የበሽታው ቁጥር ላለፉት 3 አመታት በ3 እጥፍ ጨምሯል። በየአመቱ በዚህ በሽታ የተጠቁ ሰዎች ቁጥር በ2% እየጨመረ ይገኛል። የቂጥ ካንሰር ወይም አናል ካንሰር የምንለው ህክምናውን ለመጀመር ብዙ ሰዎች ለውሳኔ ይቸገራሉ። ምክንያቱም ይህ ካንሰር የሚያጠቃውን የሰውነት ክፍል መግለጽ ስለሚያፍሩ ብዙ ሰዎች ዝምታን ይመርጣሉ። ይህ በሽታ ብዙ ጊዜ የሚከሰተው ከአንድ በላይ የሆነ የወሲብ ጓደኛ በመኖር ወይም ከተለያዩ ሰዎች ጋር ወሲብን በመፈጸም ነው። እንዲሁም ባልተለመደ መንገድ ወሲብ መፈጸም ማለትም በፊንጢጣ በኩል የሚደረግ ወሲብ ለዚህ በሽታ መንስኤ ተደርጎ ከሚጠቀሱ ምክንያቶች ውስጥ ግንባር ቀደሙ ነው። ከዚህ በላይ ይህን በሽታ እንዲባባስ የሚያደርገው ሰዎች በበሽታው ከተያዙ በኋላ የሚደርስባቸው ትልቅ የስነ ልቦና ጉዳት ነው። ሰው ምን ይለኛል በሚል ሳቢ በሽታው ወደ መጨረሻው ደረጃ እንዲደርስ ከማድረጉም በላይ በቀላሉ ወደ ሌሎች ሰዎች ሊተላለፍ ይችላል። ዶክተር ካሪ ኢንግ የካንሰር ህክምና ባለሙያ ሲሆኑ በአሜሪካን ሀገር በቴክሳስ ዩኒቨርሲቲ በሜድ አንደርሰን ሴንተር ውስጥ የካንሰር በሽታ ህክምናን ለመስጠት ስፔሻላይዝ ያደረጉ ሲሆን እሳቸው እንደሚሉት ከሆነ በዚህ በሽታ ላይ ትልቅ መገለል እንዲሁም ከሌሎች በሽታዎች ተለይቶ የሚታይበት መንገድ አለ ይላሉ። ምክንያቱም ሰዎች ለዚህ የካንሰር በሽታ የሚሰጡት ግምትና ትኩረት እንደሌሎች የካንሰር በሽታዎች ሳይሆን ከዛ በላይ የሚጓዝ መሆኑን ይገልጻሉ። ይህ የሆነው ደግሞ በበሽታው የተያዙ ሰዎች ችግሩን አውጥተው ለመግለጽ ድፍረት ስለሌላቸውና ማህበረሰቡ የሚቀበላቸው ስለማይመስላቸው ነው። እንደሳቸው ገለጻ ሌሎች የካንሰር በሽታዎችን ማህበረሰቡ ለመግለጽ ለመናገር ምንም አይቸገርም። ለምሳሌ የጡት ካንሰርን ሴቶች ያለ ፍርሃት ያለማፈር ጮክ ብለው ጣራን በሚሰነጥቅ ድምጽ ሊናገሩት ይችላሉ። ምክንያቱም በማህበረሰቡ ውስጥ ተቀባይነት ስላገኘ በበሽታው የተያዙ ሴቶች ስለበሽታው ያለ ፍርሃት ከሰዎች ጋር ያወራሉ። በ1914 እንደ አውሮፓ ያቆጣጠር ለመጀመሪያ ጊዜ ቤቲ ፎርድ የተላለፈ የጡት ካንሰር እንዳለባትና በዚህ በሽታ የተነሳ ጡቶቿ እንደተቆረጡ ተናገረች። ከዚህ ጊዜ ጀምሮ በነጻነት ስለ ጡት ካንሰር መናገር ችሏል። ይህ ቤቲ ፎርድ የተባለችው የመጀመሪያዋ የጡት ካንሰር አብዮተኛ ተደርጋ ተወስዳለች። ይቺ ሴት ደፍራ ስለበሽታው በሚዲያ በመናገሯ በሌሎች የካንሰር ህሙማን ያለባቸውን በሽታ በግልጽ ያለ ፍርሃት እንዲናገሩ በር ከፍታላቸዋለች። ይህ የቂጥ ካንሰር በሽታ ብዙ ጊዜ ሴቶችን የሚያጠቃ ቢሆንም በተለይ ሆሞሴክሹዋል ወንዶችም በበሽታው ይጠቃሉ። ብዙ ጊዜ በፊንጢጣ በኩል ደም ሊፈስና ቁስል ሊታይ ይችላል። በርካታ በዚህ በሽታ የተጠቁ ሴቶች እንደሚሉት ከሆነ በጡት ካንሰር ብንያዝ ኖሮ በማህበረሰቡ ዘንድ ተቀባይነት እናገኝ ነበር። ነገር ግን በቂጥ ካንሰር ለተጠቁ ሰዎች ማህበረሰቡ ያለው ምላሽ ወይም አስተያየት ጤናማ ያልሆነ ወይም አስነዋሪ ህይወት እንዳለን ነው የሚቆጠረው ይላሉ። በዚህ የተነሳ በማህበረሰቡ ከሚሰጠው ዝቅተኛ እና ትንሽ ግምት የተነሳ ስለ ጉዳዩ ለመግለጽ ይፈራሉ። ለዚህ በሽታ መንስኤ 90% የሚሆነው የሚከሰተው በወሲብ የሚተላለፈው ፓፒሎማ ቫይረስ ወይም ባጭሩ HPV በሚባል ሲሆን ይህ ቫይረስ በተመሳሳይ በማህፀን በር ካንሰር እንዲሁም በወንዶችና በሴቶች ብልት ላይ ለሚፈጠሩ በሽታዎች መንስኤ ነው።
ይህ HPV ቫይረስ ከሰው ወደ ሰው በቆዳ ንክኪ የሚተላለፍም ነው። በተለይ ያለ መከላከያ ባፍና በፊንጢጣ በኩል የሚደረገው የግብረ ስጋ ግንኙነት ሊከሰትም ሁሉ ይችላል። በአሁኑ ወቅት 79 ሚሊዮን የሚሆኑ ሰዎች በዚህ ቫይረስ ይጠቃሉ። ይህ ማለት ደግሞ ሰዎች በህይወታቸው ውስጥ በሚፈጠር አንድ አጋጣሚ በዚህ ቫይረስ የመጠቃት እድላቸው ከፍተኛ ነው ማለት ነው። ከ79 ሚሊዮን ከሚሆኑ በዚህ ቫይረስ ከተጠቁ ሰዎች ውስጥ በአሁኑ ሰዓት 27000 የሚሆኑት በየአመቱ የካንሰር ምርመራ ይደረግላቸዋል። ከነዚህ ውስጥ 5000 የሚሆኑት ደግሞ በፊንጢጣ ካንሰር ተይዘው ህክምና የሚደረግላቸው ናቸው። የHPV ቫይረስ በሚሰጠው ክትባት በመቀነስ ላይ ይገኛል። እናም ክትባቱን መውሰድ ትልቁ መፍትሄ መሆኑን ተነግሯል። ክትባቱ በተጀመረባቸው 10 አመታት ውስጥ የዚህ ቫይረስ ስርጭትን መከላከል ተችሏል። ምክንያቱም ክትባቱ ለሴቶችም ሆነ ለወንዶች ህጻናትም በ11 እና በ12 አመታቸው ወይም ለግብረ ስጋ ግንኙነት እድሜ ከመድረሳቸው በፊት ስለሚሰጣቸው ወደፊት ከሚገጥማቸው በቫይረሱ የሚመጣ የካንሰር በሽታ መታደግ ተችሏል። ነገር ግን ብዙ ጊዜ ወላጆች ክትባቱ ለልጆቻቸው ለማስደረግ ፈቃደኛ አይደሉም። የዚህ ምክንያቱ አንዱም ስለዚህ በሽታ በቂ እውቀት ስለሌላቸው ነው። ሌላው የህፃናት ዶክተሮች ለወላጆች ልጆቻቸው እንዲያስከትቡ ሙያዊ ምክር ስለማይሰጧቸው ነው። በዚህ የተነሳ እስካሁን በአሜሪካ ሀገር 40% ሴት ህፃናትና 20% ወንድ ህፃናት ብቻ የቅድመ ክትባት አገልግሎትን ያገኙ ሲሆን፣ ይህ ሁኔታ ደግሞ ችግሩ እንዲባባስ ያደርገዋል። ከዚህም በላይ በበሽታው የተያዙ ሰዎች በራሳቸው ላይ በሚያጋጥማቸው የስነ ልቦና ጉዳት የተነሳ ህክምናው ለማድረግም ሆነ በሽታው ምን አይነት ደረጃ ላይ እንደደረሰ ለማወቅ ይቸገራሉ። በዚህ የተነሳ የማይነገር በሽታ አድርገው ውስጣቸውን ያሳምኑታል። ውስጣቸውን በማሳመናቸው የተነሳ ስለራሳቸው የበታችነት ስሜትና ተስፋ መቁረጥ እንዲሁም ለራሳቸውና ለሌሎች ሰዎች ግድ ማጣት ይገጥማቸዋል። በዚህ የተነሳ በሽታውን ወደ ሌሎች ሰዎች በቀላሉ ሊያስተላልፉት ይችላሉ። ይህ የማይነገር የተባለውን በሽታ በመናገርና ቅድመ ክትባት በማድረግ ራስንና ወገንን ከሞትና ከስቃይ መታደግ ይቻላል። ስለዚህም ከግለሰብ ጀምሮ እስከ ማህበረሰብ ድረስ ጠንካራ ስነ ልቦናዊ ጥንካሬ ያስፈልጋል። የህክምና ባለሙያዎችም ለወላጆች ልጆቻቸውን የጸረ ፓፒሎማ ክትባት እንዲያስከትቡ ሊመክሯቸው ይገባል በማለት ኒውስፒክ ዘገባውን ቋጭቷል።